አሸባሪው ትህነግ በህዝባዊ ዘመቻ በአማራ ህዝብ ላይ የፈጸመውን ወረራና ጥቃት በመቀልበስ ከምድረ-ገጽ ለማጥፋት አስፈላጊውን ሁሉ መስዋዕትነት እንደሚከፍሉ የወረታ ከተማ ነዋሪዎች ተናገሩ። ሁሉም የአማራ ህዝብ ወደ ግንባር በመዝመት በህልውናችን ላይ የዘመተውን አሸባሪው ትህነግን ከገባበት ገብቶ መደምሰስ እንዳለበትም አሳስበዋል። የነዋሪዎችን አስተያየት ያሰባሰበው ባልደረባችን ስማቸው ሸቴ ነው። ወራሪው የትህነግ አመራርና ወታደር የገፋ ሲመጣ ህዝቡ አሁን በጣም ገውቶታል ተነስተዋል። በጉልበቱም በህይወቱም በንብረቱም በኢኮኖሚውም ተቀላላ ለመጋጠም መስዋዕት ለመሆን ተዘጋጅቷል። ከኔ ጀምሮ ህዝባው የሆነ ጦርነት ከፍቶብናል። በተለያየ አቅጣጫዎችም ጦርነቱ እየገፋ ይገኛል። ስለሆነም የወረታ ወጣት ይሄ ገብቶታል ተረድቶታል። ስለዚህ ግንባር ድረስ ዘምቶ ጁንታውን ለማንቀጥቀጥ ዝግጁ መሆኑን ይገልጻል። በወጣቶች ስም ይገልጻል። ወጣቱም ይሄ ፍላጎት ነው ያለው። እንደመስሳለን ዛሬም ነገም ከመደምሰስ ወደ ኋላ አንልም። በመትሉት ነገር አለን። አሁንም ነገም ወደፊት ነው። የአማራ ህዝብ ከቆረጠ ከተደራጀ ቆይቷል። ለምሳሌኛ ያው ስራዬን ትቼ ልጆችን ትቼ ያው ግንባር ወጣለሁ ብዬ የክተታዋሽ ተከትዬ ሰልጥኛለሁ። የሰለጠነን በሚሊተሪ ልብስ ነው የተሸለምነው። አሁንም ሮንድ እየጠበቅን ነው። ነገም ተነሱ ምን እንባል ስታንድ ባይ ነን። ኢትዮጵያን ለማፈራረስና ከተለያዩ የውጭ ኃይሎች ጋር በመቀናጀት አገራችን ላይ ከፍተኛ የሆነ ችግር ለመፍጠር በከፍተኛ ሁኔታ ተሰማርቶ ወገኖቻችን ላይ በክልላችን ውስጥ ገብቶ ችግር እየፈጠረ ያለበት ሁኔታ ነው ያለው። በዚህ ጉዳይ ላይ ምንም ድርድር የሚያስፈልገው አይደለም። ወጣቱም ሽማግሌ ማዛውንት የሚመርጥ አይደለም። ስለዚህ ሁላችንም ወደ ግንባር ሄደን ኃላፊነታችን የምንወጣበት ሁኔታ ነው ያለው። ለዚህም ዝግጁ ሆነን ነው ያለነው። አባቶቻችን ጀግኖች ናቸው። ጀግነት ነው የወረስነው። የአማራ ህዝብ ታታሪ ነው፣ ጀግና ነው። ለጠላት ተንበርክኮ ያውቅም። ነገ ከነገ ወዲያም ጠላቱን ያሸንፋል፣ ያንበረክካል። በስነ ልቦና የተጎዳ የትኛውም የአማራ ህዝብ የለም። አንድ እንሆናለን። ነገ ከነገ ወዲያም ጁንታውን ለማሸነፍ በህብረት እንሰራለን። የትኛውም አካባቢ ያለ የአማራ ህዝብ በንቅናቄ ወጥቶ ጁንታውን ለማሸነፍ በሚደረገው ዘመቻ መሳተፍ ይኖርበታል። እንደ ወጣት የወረታ ወጣት ለዚህ ዝግጁ ነው። ዝግጅቱን ጨርሷል። ወጣቱም ዘመቻውን በመቀላቀል በዚህ ዘመቻ ላይ ከፍተኛ ተጋድሎ እያደረገ ነው ያለው። ስለዚህ ሁላችንም በአካባቢያችን ያለን ሰዎች ሁሉ በተለይ ወጣቶች ይሄ በህልውናችን ላይ የመጣ ነው። እነሱ በጣም ጉዳዩን ትኩረት ሰጥተው የህልውና ጉዳይ አድርገውታል። ስለዚህ በዚህ ጉዳይ ላይ ሁላችንም ወጣቶች በዚህ ጉዳይ ላይ በጣም ትኩረት ሰጥተን በግንባር ድረስ በመሰለፍ ከፍተኛ የሆነ ተጋድሎ ማድረግ እንዳለብን ነው የሚሰማኝ። እንደነሱ የህዝብ ማዕበል ፈጥሮ ድብዘውን ማጥፋት ነው የመጀመሪያው። አዚህ ወሬ በዚህ ገቡ የሚለው ይሄ የነሱ ደጋፊና ፖለቲከኛ የሚወረው ነው እንጂ የነሱ አሁን መሀል ሀገር ተቆርጠው ገብተው ነው የሚቀሩ። ይሄ ውልውል የለውም። ደግሞ ያለ መስዋዕት አንድ ነገር አይመጣም። ስለዚህ ወጣቱ ካራ ያለው ካራ፣ መጥረቢያ ያለው መጥረቢያ እየማረከም እንደነሱ ባዶ እጃቸው ነው የገቡ። የነሱም እኮ ባዶ ሽፋን ተኩስ ነው የሚሰጡ እንጂ የላቸውም መሳሪያም። ትግሉ መቀጠል አለበት። ወጣቱ መደራጀት አለበት። የቀበሌ አመራሩም የፖለቲካ አመራሩም ሆኖ ተረባርበን ይህንን ሀገባ ገበቱ ዶቄት ማድረግ እንደ ስታሁኑ መቀሌ የነሱ ክልል ገብቷን ብሎ የሚተውበት መንገድ የለውም። እስቲ ከመጨረሻው አጥፍቶ መንጣት ነው። ይሄ የሚደረግ ደግሞ መስዋዕት ሲገኝ ነው። ሰው ሙቶ ሀል ሞትና ሀል ደማነ ደግሞ ይሄ ለውጥ አይመጣም። ዝም ብለን በወሬ አይመለስም።